እንደምን አምሽታችኋል ተመልካቾች። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ኢትዮጵያና ዓለም ባንክ የ715 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። የኢፌድሪ ገንዘብ ሚኒስቴርና ዓለም ባንክ የ715 ሚሊዮን ዶላር ወይንም የ36.75 ቢሊዮን ብር የድጋፍ ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና በዓለም ባንክ ቀጠናዊ ትብብር ዳይሬክተር ቡቴኔ ጉዌር ማዚ በበየነ መረብ ተፈራርመዋል። ከተፈረመው የ715 ሚሊዮን ዶላር የፋይናንስ ስምምነት ውስጥ 315 ሚሊዮን ዶላሩ በእርዳታ፣ 400 ሚሊዮን ዶላሩ ደግሞ በብድር መልክ የተደረገ ድጋፍ መሆኑ ተገልጿል። የድጋፍ ስምምነቱ በኢትዮጵያ ለሚተገበረው ጠንካራ ስርዓተ ምግብ ፕሮግራምና አርብቶ አደሮች በሚገኙባቸው አካባቢዎች ለሚከናወን የልማት ስራ የሚውል መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። የሲሚንቶ ዋጋ ንረትና የአቅርቦት እጥረትን በዘላቂነት ለመፍታት የሚያስችል መመሪያ በማውጣት ለመተግበር መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በሀገሪቱ እያደገ ከመጣው የግንባታ ዘርፍ ጋር ተመጣጣኝ ምርት አለመኖሩ ለሲሚንቶ ዋጋ መናር ዋና ምክንያት መሆኑ ተገልጿል። ሂሩት አልታሰብ። በኢትዮጵያ እያደገ ከመጣው የግንባታ ዘርፍ ጋር በተያያዘ የግብዓቶች አቅርቦትና የዋጋ መናር ይስተዋላል። ከነዚህም በሲሚንቶ ምርት ላይ የሚታየው ችግር ተጠቃሹ ነው። በገበያ ላይ ለተከሰተው የሲሚንቶ ዋጋ መናር በሀገሪቱ እየታየ ካለው የግንባታ እድገት ጋር ተመጣጣኝ የሆነ የምርት አቅርቦት አለመኖር ዋና ምክንያት መሆኑን በጠቅላይ ሚኒስትር ቢሮ በፕሬስ ሴክሬታሪያት ክፍል በሚዘጋጀው አንድ ነጥብ ፕሮግራም ላይ እንግዳ የነበሩት በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናት ዳይሬክተር ወይዘሮ መስከረም ባህሩ ይገልጻሉ። በየጊዜው የግንባታ ዘርፉ ማደግን ተከትሎ ፍላጎት እየጨመረ የሚሄድበት ሁኔታ አለ። ይሄ ፍላጎት ደግሞ እየተመረተው ካለው ምርት ጋራ ተመጣጣኝ ካልሆነ ግብይቱ ላይ የሚፈጥረው ጫና ወይም ደግሞ ለሕገ ወጥ ተግባር ተጋላጭ እንዲሆን ያደርገዋልና በዚህም በሀገራችን ባሉ ፋብሪካዎች አብዛኛዎቹ ማለት ይቻላል ከ50% በታች እያመረቱ ያሉበት ሁኔታ አለ። ከዛም በተጨማሪ እንደዚሁ ሕጋዊ ፈቃድ የሌላቸው ግን ምርቱን የሚያገበያዩ አካላት እንዳሉ ማየት ችለናል። የሲሚንቶ ዋጋ መናርና የምርት አቅርቦት እጥረት ከፍተኛ የመንግስት የግንባታ ፕሮጀክቶች መቋረጥን ከማስከተሉም በላይ በዘርፉ የተሰማሩ አካላትንም ከስራ ውጪ ያደረገ መሆኑን ዳይሬክተሯ ተናግረዋል። በተለይ ከፍተኛ የሲሚንቶ ምርት የሚፈልጉ የመንግስት ግንባታዎች በየክልሉና ከተማው እንደዚሁ የቆሙበት ሁኔታዎች ይታይ ነበርና ከዚህ ጋር ተያይዞ ይህንን ግንባታ የሚያካሂዱ ወይም ደግሞ ግንባታው ላይ የሚሳተፉ በከፍተኛ ደረጃ የምንላቸው ኮንትራክተሮች የሚሆን በዝቅተኛ ገቢ ውስጥ ያሉ ወይም ዝቅተኛ የህብረተሰብ ክፍል የምንላቸውም ጭምር ስራ የሚያቆሙበት ሁኔታ እንደሚኖር ነው መታዘብ የሚቻለው እና በተለይ በዚህ በጀት ዓመት የታየው ከፍተኛ ዋጋ ጭማሪ ግንባታዎችን የጎዳ ግንባታው ላይ የሚሳተፉ አካላትን ጭምር ከስራ ውጭ ያደረገ እንደሆነ ያየንበት ሁኔታ አለ። የሲሚንቶ ዋጋ መናርና የምርት አቅርቦት እጥረትን በዘላቂነት ለመፍታት ሚኒስቴር መስሪያ ቤቱ ከንግድ ህጉ ውጪ በንግድ ሰንሰለቱ ላይ ተሳታፊ ሆነው ያሉ ህገ ወጦችን ለማስወጣት መመሪያ ማዘጋጀቱን ተናግረዋል። ምርቱ ቀጥታ ከፋብሪካዎች ከተሞች ጋር እንዲደርስ የሚያደርግ አሰራር ነው። አንዱ ይህንን ችግር ይፈታልናል፣ ቶታሊ ሰንሰለቱን ይቆርጥልናል። በአንድ አማራጭ ብቻ ተጠቃሚ ጋር የሚደርስበት ሁኔታ አለ ማለት ነው። ምርቱ ለሚያስፈልጋቸው አካላት ቅደም ተከተል ሰጥቶ እንዲቀርብ ማድረግ ነው አንዱ። በተለይ በመንግስት ደረጃ ሜጋ የምንላቸው ፕሮጀክቶች አሉ ትልልቅ። እነዚህ በቀጥታ ምርቱን ከፋብሪካ የሚያገኙበት፣ የክልል ፕሮጀክቶች ደግሞ በሚከፈቱ ዲፖዎች ላይ በቀጥታ ምርቱን እንዲያገኙ የሚደረግበት፣ ቅደም ተከተል ተሰጥቶ ምርቱን እንዲያገኙ የሚደረግባቸው እነዚህ በተለይ መመሪያው ትልቅ አስፈላጊ ነው አሁን ላለው የግብይት ችግር ማለት ነው። መመሪያው በከተሞች የሚኖረውን የሲሚንቶ ዋጋ በግልጽ የሚያስቀምጥ በመሆኑ ከሚወጣው የሲሚንቶ ዋጋ ተመን በላይ መሸጥ እንደማይቻል የሚደነግግ መሆኑን ተገልጿል። በቤንሻንጉል ጉሙዝ ክልል የባህላዊ ወርቅ አምራቾችን ከባህል ሀብቶች ጋር ለማቀናጀት የተሰራው ስራ ውጤት ማስገኘቱን የክልሉ ማዕድን ልማት ሀብት ኤጀንሲ ገለጸ። በክልሉ ባለፉት 9 ወራት ከ2200 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ መግባቱን ኤጀንሲው አስታውቋል። አባዲ ወይ ነው። በቤንሻንጉል ጉሙዝ ክልል ያለውን የማዕድን ሀብት በአግባቡ ለማልማት የአሰራር ማሻሻያ ተደርጓል።
የክልሉ ማዕድን ልማት ሀብት ኤጀንሲ ዋና ዳይሬክተር አቶ ናስር መሐመድ እንደገለጹት ማሻሻያው ተጨባጭ ለውጦችን ማስመዝገብ ጀምሯል። በዚህም በተለይ ባለፉት 9 ወራት ባህላዊ ወርቅ አምራቾችን ከባለ ሀብቶች ጋር ለማቀናጀት የተከናወነው ስራ የወርቅ ምርት በስፋት ወደ ብሔራዊ ባንክ እንዲገባ ማስቻሉን ጠቁመዋል። ለ192 ወርቅ አምራች ማህበራት ዘመናዊ የወርቅ መሳሪያዎች አቅርቦት መደረጉን ያመለከቱት ዋና ዳይሬክተሩ ይህም በ9 ወራት ውስጥ ከ2200 ኩንታል በላይ ወርቅ ወደ ብሔራዊ ባንክ እንዲላክ አስችሏል ብለዋል። ወርቅን በሚመለከት ያው በሁሉም ዞን እንዳለ ጥናት ያረጋግጣል። ይሄንን የህብረተሰቡ ትሬንድ ህይወት አርኩ መተከልን ከማሽ አሶሳ ዞን በወርቅ ስራ ላይ ለረጅም ዓመታት ሲሰሩ እንደቆየ ያሳያል። አብዛኛው ማህበረሰብ በተናጠል ሲሰሩት የነበረው ወርቅ አሁን በመደራጀት በሊዮንስተኛ በባህላዊ በመደራጀት ሰፋፊ ለውጦች መጥተዋል። በወርቁ ማለት ነው። እስከ 9 ወር አፈጻጸማችን 22 ኩንታል ወርቅ ለብሔራዊ ባንክ አስገብተናል። ዋና ዳይሬክተሩ ህገወጥ የወርቅ ዝውውር የዘርፉ ዋነኛ ፈተና መሆኑን ጠቁመው ይህን ለመከላከል ግብረ ኃይል ተቋቁሞ ጠንካራ ስራ መጀመሩን አብራርተዋል። ግብረ ኃይሉ በተለይ የባህላዊ ወርቅ አምራቾችን ግንዛቤ በማሳደግ ምርቱን ወደ ብሔራዊ ባንክ ብቻ እንዲያስገቡ የማድረግ ስራ ማከናወኑን ገልጸዋል። አምራቹ ከግዛዊ ትርፍ ከዛሬ ወደ ውጭ ሸጥቶ ከግዛዊ ትርፍ ሀገር ይበልጣል። ከሁሉም ነገር ሀገር ሲኖር ነው ነገ ትርፍ መቁጠር የሚቻለውና ይህንን ህገወጥ የወርቅ አዘዋዋሪዎችንም ተከታትለን አሁን በጣም ብዙ በዚህ ባለፈው ወራት የህገወጥ ወርቅ ግብረ ኃይል በክልል ደረጃ ወያይተን ወደ ታች እንዲወርዱ አድርገናል። ህብረተሰቡ ውስጥ በከፍተኛ ስራ እየሰሩ ነው ያሉ። ህገወጥ አዘዋዋሪ መንቀሳቀስ አይቻልም። ማምረት ይችላል፣ በጉልበቱ ተደራጅቶ ማምረት ይችላል። ማዘዋወር ግን በህገወጥ አይቻልም። ህጋዊም የሆኑም ቢሆንም የወሰዱን የእኛ ፍቃድ ባንክ እንዲያስገቡበት እንጂ ወደ ውጭ እንዲሸጡበት አይደለም። በኢትዮጵያ ንግድ ባንክ የአሶሳ ቅርንጫፍ ስራ አስኪያጅ አቶ ወገኔ ጎርፌ በበኩላቸው ወደ ጥቁር ገበያ የሚገባውን ወርቅ ለመከላከል ወደ ባንኩ ወርቅ የሚያመጡ አምራቾችም ሆኑ ህጋዊ አዘዋዋሪዎች 5ና ከዛ በላይ ኪሎ ግራም ወርቅ ሲያቀርቡ እስከ 29% ተጨማሪ የማበረታቻ ክፍያ እንዲያገኙ እያደረገ መሆኑን አስረድተዋል። ባንኩ ከህጋዊ የወርቅ አምራቾች የሚቀበለውን የወርቅ መጠን ማሳደግን ጨምሮ የአገልግሎቱን ተደራሽነት ለማስፋት በአሶሳ ዞን ተጨማሪ ቅርንጫፎችን በቅርቡ ለመክፈት ዝግጅት አጠናቋል ብለዋል። በዚህ ክልል የሚመረተውን የወርቅ ሀብት እየገዛን እንገኛለን። ይህንን የወርቅ ሀብት ከሚያቀርቡ ግለሰቦችም ሆኑ ማህበራት ስንገዛ እነሱን ለማበረታታት እና ለመደገፍ ሲባል ወርቅ የሚያቀርቡ ማህበራትም ሆኑ ግለሰቦች በሚያቀርቡት የወርቅ መጠን ልክ ማለትም ከአምስት ኪሎ በላይ ወርቅ ሲያቀርቡ እስከ 29% ተጨማሪ ክፍያ ቦነስ እንዲያገኙ ይደረጋል። በአሶሳ ዞን ሸርቆሌ ወረዳ በማህበር ተደራጅተው ወርቅ የሚያመርቱ ነዋሪዎችም ከሚያመርቱት የወርቅ ምርት የሚያገኙት ገቢ ቤተሰቦቻቸውን ከማስተዳደር ባለፈ የተሻለ ህይወት መኖር መጀመራቸውን ተናግረዋል። አሁን ተማሪ ነኝ፣ በርቀት ነው አሁን እኔ የምማረው። ከዛ ለትምህርት ያው እዛ ነው ብር፣ ከዚህ ነው ብር ወስጄ የምከፍለው። ከዛ ያው ቤተሰቦቼ ሳያው የምፈልጉት ነገር አረዳቸዋለሁ። በዚህ በቤንሻንጉል ጉሙዝ ክልል በአሶሳ ካማሽና መተከል ዞኖች በሚገኙ 21 ወረዳዎች የወርቅ ሀብት ክምችት በስፋት እንደሚገኝ የዚያ ዘገባ ያመለክታል። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ዓለም አቀፉ የገንዘብ ተቋም IMF ለሴኔጋል የ216 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። ተቋሙ የሴኔጋልን የገንዘብ ድጋፍ አጠቃቀም በተመለከተ ሲያደርግ የቆየውን ግምገማ ማጠናቀቁን አስታውቋል። የተቋሙ ቦርድ በጉዳዩ ላይ በሰጠው መረጃ እንዳስታወቀው የገንዘቡ ድጋፍ የተለቀቀው ሲካሄድ የነበረውን ግምገማ ጥሩ ውጤት በማስገኘቱ ነው። በተገኘ ውጤት መሰረትም ፊት ለሴኔጋል እንዲሰጥ ያጸደቀውን የ650 ሚሊዮን ዶላር የገንዘብ ድጋፍ ወደ 776 ሚሊዮን ዶላር አሳድጓል ተብሏል። የሴኔጋል ኢኮኖሚ እየጨመረ ባለው ዓለም አቀፍ የነዳጅ ዘይትና የምግብ ሸቀጦች ዋጋ እንዲሁም በሩሲያና ዩክሬን መካከል በቀጠለው ጦርነት የተነሳ በአፋጣኝ ማገገም አለመቻሉን የተቋሙ ሪፖርት አስነብቧል። ዘገባው የሲጂቴን ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም